ኖር ምንም አይነት የተኩስ አቁም እንደማይኖር አንድ ከፍተኛ የሀገሪቱ ብሔራዊ ጦር ባለስልጣን ዛሬ አስታወቁ ባለስልጣኑ በቴሌግራም ዛሬ አስተላለፉ በተባለው መልእክት አርኤስኤፍ የተሰኘው የሱዳን ፈጥኖ ድራሽ ኃይል የሲቪሎች መኖሪያ አካባቢዎችን ለቁ እስካልወጣ ድረስ ውጊያው እንደሚቀጥል አስታውቀዋል የፈጥኖ ድራሽ ኃይሉ በበኩሉ ትናንት ቅዳሜ ማምሻውን በወጣው መግለጫ ቅድመ ሁኔታ ሳያስቀምጥ ለረሃብ የተጋለጠውን በሚሊዮን የሚቆጠር ህዝብ መርዳት እንዲቻል የተባበሩት መንግስታት ድርጅት ለተፋላሚ ኃይላቱ ያቀረበውን የተኩስ አቁም ስምምነት ጥሪ እንደሚቀበል አስታውቋል ፈጥኖ ደራሽ ኃይሉ እንዳለው እርምጃው የሱዳን ህዝብ ስቃይና መከራን በከፍተኛ ደረጃ ሊቀነስ ይችላል የተኩስ አቁሙ የሰብአዊ እርዳታ አቅርቦቱ ያለ እንቅፋት እንዲደርስ ብቻ ሳይሆን በሁለቱ ወገኖች ዘንድ ዘላቂ ተኩስ አቁም እንዲካሄድ ሊረዳ ይችላለም ብሏል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሳለፍ ነው አርብ ነበር ሁለቱ ተፋላሚ ኃይላት በረመዳን ጾም ወር የተኩስ አቁም እንዲያደርጉ ጥሪ ያቀረበው የተባበሩት መንግስታት ድርጅት መረጃ እንደሚያመላክተው በሱዳን ብሔራዊ ጦርና የፈጥኖ ደራሽ ኃይሉ መካከል ለ11 ወራት በዘለቀው ጦርነት 21 ሚሊዮን ሱዳናውያን የሰብዊ እርዳታ ይሻሉ የዩናይትድ ስቴትስ የሱዳን ልዩ መልክተኛ ቶም ፔሬሎ ከነገ ጀምሮ ለሁለት ሳምንታት ለሚዘልቅ ይፋዊ ጉብኝት ኢትዮጵያን ጨምሮ ወደ ሌሎች የአፍሪቃና መካከለኛው ምስራቅ አገራት እንደሚጓዙ የአገሪቱ የውጭ ጉዳይ ሚኒስቴር አስታወቀ የልዩ መልክተኛው ጉዞ ቅድሚያ ሊሰጠው የሚገባውን የሚያስቀድም ይሆናል ተብሏል የዩናይትድ ስቴትስ መንግስት የሱዳንን ጦርነት ማስቆም የህዝቡን አፋጣኝና ሰብአዊ ፍላጎቶች ማሟላት እንዲሁም የሲቪል ዲሞክራሲያዊ መንግስት ሊመሰረትበት የሚችልበትን መንገድ መቀየስ ቅድሚያ የሚሰጠው ጉዳይ ነው ብሏል ቶም ፔሬሎ ጉዞቸውን አስመልክቶ በኤክስ ገጻቸው ባስተላለፉት የቪዲዮ መልእክት ተከታዩም ብለዋል ይህን ጦርነት ለማስቆምና ለመላው የሱዳን ህዝብ የሰብዊ እርዳታ የሚያገኝበትን መንገድ ለማመቻቸት በውጭ ጉዳይ ሚኒስቴርና በሃይታውስ ስም ወደ አካባቢው እያመራው ነው ስለሆነም በሚቀጥሉት ጥቂት ሳምንታት በስደተኞች መጠሪያ እና በሌሎች አካባቢዎች ያለ የሱዳን ህዝብ የሚለውን እሰማለሁ እንዲሁም ይህንን ጦርነት ለማስቆምና ለሱዳን ህዝብ ፍትህና ዲሞክራሲን ለማምጣት ከሚረዱ የአፍሪካ አጋሮችና ሌሎች ጋር ተገናኝተን የምንወያይ ይሆናል ቶም ፔሬሎ ከኢትዮጵያ በተጨማሪ ጅቡቲ ኬንያ ዩጋንዳ ግብፅ ሳውዲ አረቢያ የተባበሩት አረብ ኤሚሬቶች የጉዞቸው መዳረሻ ናቸው በእስራኤልና በሐማስ መካከል ጦርነቱ ከተጀመረ ጊዜ አንስቶ በጋዛ ሰርጥ የሞቶት ፍልስጤማውያን ቁጥር 31 መድረሱን በሐማስ ቁጥጥር ስር የሚገኘው የጋዛ የጤና ጥበቃ ሚኒስቴር አስታወቀ ሰባ 2654 የሚሆኑ ፍልስጤማዋ ላይ ደግሞ ጉዳት ደርሷል ሲል ዛሬ የጤና ጥበቃ ሚኒስቴሩ አስታውቋል ባለፉት 24 ሰዓታት ብቻ 85 ሰዎች ሲገደሉ ሌሎች 130 ቆስለዋል ብሏል ባለስልጣኑ እንዳለው በአጠቃላይ 25 ሰዎች በረሃብ ወይም በውሃ ጥም ህይወታቸው ሊያልፍ ችሏል ይህ እንደ ተባበሩት መንግስታት ድርጅት ሌሎች ታዛቢዎች ከሆነ ግን እስካሁን ባለስልጣኑ ያወጣቸው መረጃዎች ታማኒ የሚባሉ እንደሆኑ ገልጿል የጤና ጥበቃ ሚኒስቴሩ ሟቾቹን ሲቪልና ታጣቂዎች ሲል አይከፋ ዛሰርጥ ያሉ ሰዎችን ሁኔታ ከግምት ውስጥ በማስገባት የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የእስራኤል መንግስትን ወታደራዊ እርምጃ በግልጽ ተቹ ባይደን ስለ እስራኤል ጠቅላይ ሚኒስትር ቤንያሚን ኔታናዎ ሲናገሩ በእኔ እምነት እስራኤልን ከሚጠ ጠቅሞት ይልቅ ሀገሪቱን የሚጎዱት ይበልጣል በማለት ጠቅላይ ሚኒስትር ኔታንያሁን ተችተዋል ይሁንና ባይደን ቅዳሜ ምሽት በተለቀቀው የሀገራቸው የቴሌቪዥን ጣቢያ ኤምኤስኤንቢሲ ምልልስ ላይ ኔታንያሁ እስራኤልን የመከላከልና ሐማስን የማሳደድ መብት እንዳላቸውም ተናግሯል የዩናይትድ ስቴትስ ፕሬዚደንቱ ሁሌም ከእስራኤል ጎን እንደሚቆሙም ተናግሯል ቴላቪቭ ውስጥ በርካታ ሰዎች የእስራኤልን መንግስት በመቃወም አደባባይ የዩክሬን ጦር ኃይሎች ለዛሬ አጥቢያ 35 የሩሲያ ሰዋል አይሮፕላኖችን መጥተው መጣላቸውን አስታወቁ የሩሲያ ወታደሮች በአጠቃላይ 39 ሰዋል በአይሮፕላኖችን አሰማርተው ነበር ሲል በቴሌግራም ይፋ ያደረገው የዩክሬን ጦር ኃይል ሩሲያ ኢላማ ያደረገችው የዩክሬን ምስራቅና ደቡብ ክፍልን እንደነበር አስታውቋል የጦር ኃይሉ ግን ኢላማ ውስጥ ያልገቡለት ሰዋል አይሮፕላኖች ጉዳት አድርሰው ይሁን አይሆን አልገለጸም Ich bin in der Lehre, katholik reselek like ab. አሳት ፍራንሲስ ትናንት ቅዳሜ የዩክሬንና ሩሲያ ጦርነትን በተመለከተ ከአንድ ዘላንድ ቴሌቪዥን ጣቢያ ጋር ያደረጉት ቃለ ከፍተኛ ትችት አስነስቷል ፍራንሲስ ዩክሬን ለመደራደር እና ነጭ ባንዲራ ለማውለብለብ ድፍረት እንድታሳይ ያሳሰቡበት ንግግር በተለይ በዩክሬን ዘንድ ከፍተኛ ተቃውሞ ገጥሞታል ቫቲካን የርዕሰ ሊቃነ ጳጳሳቱን ንግግር ለማለዘብ ቆየት ብሎ በወጣው መግለጫ ከምንም ነገር በላይ የፍራንሲስ ፍላጎት የተኩስ ማቆም ጥሪ ማድረግና ለመደራደር ድፍረት እንዲያሳዩ ነው የሱዳን ተፋላሚ ኃይላት ለተባበሩት መንግስታት የተኩስ አቁም ጥሪ ምላሽ ሰጡ አንድ ከፍተኛ የሀገሪቱ ብሔራዊ ጦር ባለስልጣን የሱዳን ፈጥኖ ድራሽ ኃይል የሲቪሎች መኖሪያ አካባቢዎችን ለቆ እስካልወጣ ድረስ በሱዳን በረመዳን የጾም ምንም አይነት የተኩስ አቁም እንደማይኖር ሲያስጠነቅቁ የፈጥኖ ድራሽ ኃይሉ በበኩሉ ጥሪውን አወድሷል የዩናይትድ ስቴትስ የሱዳን ልዩ መልክተኛ ቶም ፔሬሎ ከነገ ጀምሮ ለሁለት ሳምንታት ለሚዘልቅ ይፋዊ ጉብኝት ኢትዮጵያን ጨምሮ ወደ ሌሎች የአፍሪቃና መካከለኛው ምስራቅ ሀገራት እንደሚጓዙ የአገሪቱ የውጭ ጉዳይ ሚኒስቴር አስታወቀ በጋዛ ሰርጥ ያሉ ሰዎችን ሁኔታ ከግምት ውስጥ በማስገባት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን የእስራኤል መንግስትን ወታደራዊ እርምጃ በግልጽ ተቹ የካቶሊክ ርዕሰ ሊቃነ ጳጳሳት ፍራንሲስ ትናንት ቅዳሜ የዩክሬንና ሩሲያ ጦርነትን በተመለከተ ከአንድ የስዊዘርላንድ ቴሌቪዥን ጣቢያ ጋር ያደረጉት ቃለ መጠይቅ ከፍተኛ ትችት አስነ